ክቡራን፣ የዛሬው ቪዲዮአችን የሚመለከተው ስለ መንደር ውልና በተለይ ስለማይንቀሳቀስ ንብረት ነው ወይም ስለ ቤት ነው። የመንደር ውል የሚል የህግ ቋንቋ የለም፣ ግን ማህበረሰቡ ለህግ ዲክሽነሪ ወይም መዝገበ ቃላት ያዋጣው ቆንጆ ቃል አድርጌ ነው የሚወስደው። ለሁሉም የውል አይነቶች ተገቢ ቃል ባይሆንም የማይንቀሳቀስ ንብረትንና ማይንቀሳቀስ ንብረትን በተመለከተ በሚደረጉ የውል ክፍፍሎች ላይ ተገቢ ቃል ነው ብዬ አምናለሁ። የማይንቀሳቀስ ንብረት መደረግ ያለበት በውል አዋዋይ ፊት እና ፊት ብቻ ነው፣ ወይም በዳኛ ፊት ነው። ይሄ ካልሆነ ውሉ የመፍረስ እድል አለው 90%። 10% ያስቀረውት ምናልባት የገዛችሁ ሰው የሸጠላችሁ ሰው ማለቴ ነው፣ መልካም ቅን ኢንቴግሪቲውን የሚጠብቅ ሰው ከሆነ ቃሉን ካከበረ ብቻ ነው ውሉ ላይፈርስ የሚችለው። ቃሉን ካላከበረ አልሸጥኩም አልፈልግም ብሎ ሀሳቡን ከቀየረ አደጋ ላይ ናችሁ። በፍርድ ቤት ሲከሰስ ወይም አዎ ሸጫለሁ ብሎ ካላመነ በስተቀር አደጋ ላይ ናችሁ። በሚሊየን የሚቆጠር በመቶ ሺዎች የሚቆጠር ገንዘባችሁን አፍስሳችሁ የገዛችሁት ቤት መልሱ ልትባሉ ትችላላችሁ። መልሱ በምትባሉበት ጊዜ ምናልባት የሰጣችሁት ገንዘብ ከ9% ወለድ ጋር ሊመለስላችሁ ይችላል። እሱም አከራካሪ ነው። 9% ወለድ ጋር ላይመለስ ይችላል። ገንዘቡ ብቻ ይመለስ ብሎ ፍርድ ቤት ሊወስንባችሁ ይችላል። ከ20% በላይ ከ30% በላይ ኢንፍሌት በሚያደርግ ገንዘብ የገዛችሁትን ሀብት ማጣት ከ2-3 ዓመት በኋላ ከዓመት በኋላ ከወራት በኋላ ገንዘባችሁ ቢመለስ ትርጉም የለውም። ይሄ ምክር ለሻጮች ነው፣ ለገዢዎች ይጠቅማል። ገዢዎች 9% ብድር እንዳገኙ ቁጠሩት። ከ15% በላይ ነው ዛሬ የባንኮች የብድር ምጣኔ። ስለዚህ ከእናንተ ገንዘብ ተቀበለ፣ ቤቱን ሰጣችሁ፣ የሆነ ጊዜ ውሉ ፈረሰ፣ ገንዘባችሁን ይመልሳል፣ ቤቱን ያስቀራል፣ ቤቱን በሚሊዮን አትርፎ ይሸጠዋል። እናንተ ግን 9% ጋር ገንዘባችሁን ታቅፋችሁ ትቀራላችሁ። ያ ገንዘብ አይደለም የገዛችሁትን ቤት ተመሳሳይ ሊገዛ ከዛ ያነሰ ቤት እንኳን ለመግዛት አቅም አይኖረውም። ምክንያቱም ፍሌት እያደረገ ያለው ከ20% በላይ ነው፣ ከ30% በላይ ነው። እናንተ የተቀበላችሁ 9% ወለድ ነው። እንዴት አድርጋችሁ ነው ከኢንፍሌሽኑ ጋር አብራችሁ ሄዳችሁ በዛ ገንዘብ ተመሳሳይ ሀብት የምታፈሩት? ስለዚህ ህጉ ግልጽ ነው። የማይንቀሳቀስ ንብረት ቤት ውል ሊደረግ የሚገባው በውል አዋይ ፊት ወይም በዳኛ ፊት ነው። ሌላው ልናውቀው የሚገባው ነገር በዚህ ዘመናዊ በሆነ ዓለም በተለይ ለምሳሌ መኪናን ብንወስድ፣ መኪና እንገዛለን ግን ኢንሹራንስ አንገባም። በሚሊዮን የሚቆጠር ቤት በመቶ ሺዎች የሚቆጠር ቤት መኪና ገዝተን ኢንሹራንስ አንገባለትም። ለ8,000 ለ10,000 ብር ቁጠባ ብለን አዲስ አበባ ውስጥ ከፍተኛ የሆነ አደጋ በሚስተናገድበት፣ ሰዎች ህግ በማያከብሩበት፣ ሰዎች ሲያነዱ ስርዓት በሌለበት ከተማ ውስጥ እየነዳን አደጋ ሊከሰት እንደሚችል ግልጽ ግምት መውሰድ እየቻለን ከ8,000 ከ10,000 በላይ ከፍተኛ ጉዳት እናስተናግዳለን፣ ወይም መኪናችን ሙሉ በሙሉ ዳሜጅ ይሆናል፣ ወይም ደግሞ በቀላሉ ልንተካው የማንችለው ጉዳት ያስተናግዳል። ይሄም እንደዛው ነው። የተወሰነ የአሹራ ገንዘብ ወይም ደግሞ የሆነ የገንዘብ ቅናሽን መሰረት አድርገን የገዛነው የወሰንነው ውሳኔ ንብረታችን ላይ ከፍተኛ ጉዳት ሊያደርስ ይችላል። እረዳለሁ፣ የመንደር ውል የሚደረገው ቤቱ ሰነድ አልባ በመሆኑ ምክንያት ወይም አንድ የጎደለው ነገር በመኖሩ ምክንያት፣ ካርታ የሌለው በመሆኑ ምክንያት ካርታ ካላቸው ቤት ጋር ሲነጻጸር ረከስ ስለሚል ከአቅማችን አኳያ ይሄዳል በሚል የምንወስደው ሪስክ ነው። ሪስክ መውሰድ ይቻላል። እንደ አንድ ነጋዴ ካከሰረኝም ካነሰረኝም ብሎ አንድን ዕቃ እንደሚገዛው እኛም ውሉ ከፈረሰ ይፍረስ ብለን ቤት መግዛት እንችላለን። መልካም ገዢ ከገጠመን እሰየው። ግን ይሄ ሪስክ ቴክ ማድረግ ነው። ሪስክ ቴከር መሆን ይቻላል። ስለ ሪስክ ቴከርነት አይደለም የማወራው አሁን፣ ስለ ጥንቃቄ ነው እያወራን ያለ ነው። አንዳንድ ያልጨረስኳቸው ነጥቦች አሉ፣ በክፍል 2 አቀርብላችኋለሁ። ሰላም።